ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ እየጀላችሁ የመጣሁት አዲስ ነገር ስለ ማህጸን እጢ ይሆናል። ያው በጥያቄያችሁ መሰረት ማለት ነው። የማህጸን እጢ እንግዲህ በዋናነት ፈሳሽ አዘል እጢ እንዲሁም ጠጣር የሆኑ ማህጸን እጢዎች እና ደግሞ የካንሰር ሴሎች በመባል በሶስት ዋና ዋና ከፍለን እናያቸዋለን። እንግዲህ እዚህ የማህጸን እጢ መንስኤ ምንድን ነው? ብዙዎቻችን እንግዲህ በውል አናውቅም። በተለይ ሴቶች በዚህ ዙሪያ በጣም አስፈላጊ የሆነ መረጃ ስለሆነ እስከ መጨረሻው ለማየት ሞክሩ። መንስኤዎቹን፣ ምልክቶቹ ምን ምን ናቸው፣ እንዲሁም ደግሞ በተፈጥሯዊ መልኩ ደግሞ በተለይ ቀድሞ መከላከል እንዴት ይቻላል፣ ካለብንስ እንዴት ወደ ከፋ ደረጃ ሳይደርስ ለኦፕሬሽን፣ ለሌላ ለመካንነት ሳያጋልጠን እንዴት መከላከልና ማጥፋት እንችላለን የሚለውን እነግራችኋለሁ። ቪዲዮውን እስከ መጨረሻው ለማየት ሞክሩ። ቪዲዮውን ደግሞ እኔ ከተለያዩ መረጃዎች ሳይንሳዊ ከሆኑ እንዲሁም ደግሞ ተፈጥሯዊ ከሆኑ ነገሮችም በጣም መረጃዎችን አሰባስቤ ነው ያቀረብኩትና ለብዙ ሴቶች ይጠቅማል ብዬ አስባለሁ። ስለዚህ እናንተ ደግሞ የምትተባበሩኝ ሼር እና ላይክ በማድረግ ለብዙ ሰዎች እንዲደርስ ማድረግ ትችላላችሁ ማለት ነው። ለቻናሌ ደግሞ አዲስ ከሆናችሁ ሰብስክራይብ በማድረግ እንዲህና የመሳሰሉ የጤና መረጃዎችን መከታተል ትችላላችሁ። ቀጥታ ወደ ጉዳያችን ነው የምንገባው። በመጀመሪያ ደረጃ የምናየው እንግዲህ የማህጸን እጢዎች እንደነገርኳችሁ ፈሳሽ፣ ጠጣር እና ደግሞ የካንሰር ሴሎች በመባል ይታወቃሉና እንዴት ነው መንስኤው? ምንድን ነው መንስኤው የሚለውን እስኪ በመጀመሪያ ደረጃ እናያለን። የመጀመሪያው እንግዲህ ከሆርሞን መዛባት ጋር የተገናኘ ነው። ሆርሞኖች እንግዲህ ኬሚካል ሚሴንጀርስ ናቸው፣ ማለት መልእክት አስተላላፊዎች ናቸው ሰውነታችን ውስጥ። ያለ ሆርሞኖች አንዱ ሰውነታችን ከአንዱ ሰውነታችን ጋር መግባባት አይችልም ማለት ነው። ስለዚህ ሆርሞኖች ላይ የመልእክት ማነስ ወይ መብዛት፣ ከመጠን በላይ መብዛት ወይ ማነስ ሲኖር ሆርሞናችን ላይ ነገሮች ይለዋወጣሉ ማለት ነው፣ በማህፀን ላይ ማለት ነው። የመጀመሪያው የኢንሱሊን ሆርሞን ነው። የኢንሱሊን ሆርሞን እንደምታውቁት እንግዲህ በደማችን ውስጥ በከፍተኛ ሁኔታ ሊጨምር ይችላል። ያ የሚሆንበት ምክንያት ቅጥ ያጣ የሆነ የአመጋገብ ስታይል፣ በተለይ ጣፋጭ የሆኑ ምግቦችን፣ የተቀነባበሩ ምግቦችን አብስተን የምንጠቀም ከሆነ የኢንሱሊን ሆርሞን በደማችን ውስጥ እምቢተኛ ይሆናል፣ ወይም ደግሞ ኢንሱሊን ሬዚስታንስ የሚለው ነገር ከተፈጠረ ማለት ነው። ይሄ ደግሞ የአብዛኛው ሰው ችግር ነው ማለት ነው፣ በተለይ ሴቶች ማለት ነው፣ ከአመጋገባችን የተነሳ ማለት ነው። ስለዚህ ይሄ የኢንሱሊን ሆርሞን ሲዛባ ምንድን ነው የሚሆነው የሚለውን ስናይ አላግባብ የሆነ ሆርሞን ፒቱታሪቲ የምንለዋል አእምሯችን ላይ ያ ሆርሞን ብዙ እንቁላል እንዲመረት ወይም ደግሞ ብዙ የእንቁላል የሚያመርቱ ሴሎቻችን ከመጠን በላይ እንዲያድጉና ብዙ እንቁላል እንዲመረት ይገፋፋል ማለት ነው። ይሄ ኢንሱሊን ሆርሞን ሲበዛ ማለት ነው። ይሄ ሉቲኒዚንግ ሆርሞን ወይም ደግሞ ኤልኤች ሆርሞን በብዛት እንዲመረትና ከመጠን ሲያልፍ ደግሞ ሌላ ተጨማሪ ሆርሞኖች የሴት ያልሆኑ የወንድ ሆርሞኖች ለምሳሌ የአንድሮጅን ሆርሞን የምንለዋለ አንድሮጅን ሆርሞን ወይም ቴስቶስትሮን የምንለው በወንዶች ላይ ነው በብዛት ያለው፣ ሴቶች ላይ በተወሰነ መልክ ነው ያለው። በዚህ በመልእክት መዛባት ምክንያት በኢንሱሊን ሆርሞን መዛባት ምክንያት የአንድሮጅን ሆርሞን በሴቶች ላይ ከፍተኛ ይሆናል ማለት ነው። በዛ ሰዓት ምንድነው የሚሆነው? ብዙ የእንቁላል የሚያመርቱ ሴሎቻችን ከመጠን በላይ ውሃ በማዘን ይሄ ፖሊሲስቲክ ኦቫሪያን ሲንድሮም ወይም ደግሞ ፒሲኦኤስ የሚለው ነገር እንዲፈጠር ያደርጋል ማለት ነው። ስለዚህ አንዱ የኢንሱሊን ሆርሞን መዛባት ለፒሲኦኤስ መንስኤ ነው ማለት ነው። ሁለተኛው የኢንሱሊን ሆርሞን መዛባት ተጽዕኖ የሚያደርሰው ጉበታችን ላይ ነው። ጉበታችን ላይ ሴክስ ሆርሞን ባይንዲንግ ግሎቡሊን የሚባል ንጥረ ነገር አለ። ያ ንጥረ ነገር ምንድነው? የኢስትሮጅን ሆርሞን የሚሆን የአንድሮጅን ሆርሞን ከሴቷ ደም ውስጥ በቀላሉ እንዲወገድ ያደርጋል። ነገር ግን የኢንሱሊን ሆርሞን በደም ውስጥ ከበዛ ጉበታችን በተገቢ ሁኔታ የአንድሮጅንን ሆርሞን ማስወገድ አይችልም ማለት ነው። ስለዚህ የኢንሱሊን ሆርሞን አሁንም ሌላ ተጽዕኖ በማድረስ በቀላሉ አንድሮጅን ከደማ ውስጥ እንዳይወገድ በማድረግ ሴቷ ለተለያየ ለማህፀን ፈሳሽ አዘል እጢ እንድትዳረግ፣ ለብጉር እንዲሁም ደግሞ ለፀጉር መሳሳት፣ ለድምፅ መጎርነን፣ የወንድ አይነት ባህሪዎች እንዲኖራት ያደርጋል ማለት ነው። ስለዚህ አንደኛው የኢንሱሊን ሆርሞን መዛባት ነው። ሌላው የማህፀን ሆርሞን መዛባት ነው። የማህፀን ሆርሞን መዛባት እንግዲህ ማህፀን ሆርሞን የምንላቸው በዋናነት ኢስትሮጅን እና ፕሮጀስትሮን ናቸው። ሁለቶቹ ሆርሞኖች በአግባቡ ባላንስድ ሆነው ተመጣጥነው ካልሄዱ አንደኛው ከፍ አንደኛው ዝቅ የሚል ከሆነ በተለይ የኤስትሮጅን ዶሚናንስ ወይም ደግሞ ኤስትሮጅን በጣም በዝቶ ፕሮጀስትሮን የሚያንስ ከሆነ የተለያዩ የማህፀን እጢዎች የወራባ መዛባት ለመካንነት ትዳረጋለች ማለት ነው ሴቷ። ስለዚህ ሁልጊዜም ቢሆን የኤስትሮጅን የፕሮጀስትሮን ሆርሞን ባላንስድ መሆን አለበት። አንዱ አንዱን ካውንተር ባላንስ ስለሚያደርግ የአንዱ ከፍ ዝቅ ማለት ለሴቷ ጤንነት አደጋ ይፈጥራል ማለት ነው። ወደኋላ ላይ እንዴት አድርገን ማስተካከል እንችላለን ይህን ነገር? በተለይ በብዛት የሚያጋጥመው የኤስትሮጅን ሆርሞን መብዛት ነው እና ይህንን የኤስትሮጅን ሆርሞን እንዴት አድርጋ መቆጣጠር ትችላለች እንዴት ማስወገድ ይቻላል የሚለው ወደ ኋላ ላይ ነግራችኋለሁ ማለት ነው። ሌላው የአንድሮጅን ሆርሞን ነው፣ ከላይ እንዳልኳችሁ ማለት ነው። የአንድሮጅን ሆርሞን የምንለው እንግዲህ በብዛት ወንዶች ላይ ነው ያለው፣ በሴቶች ላይ በተወሰነ መልክ ነው ያለው። በጣም ከመጠን በላይ ሴቶች ላይ ከበዛ ምንድን ነው የሚሆነው? ለማህፀን እጢ እንዳልኳችሁ ቅድም ይሄ ፒሲኦኤስ ለምንለው እንዳረጋለን ማለት ነው። ስለዚህ አንዱ የአንድሮጅን ሆርሞን በምን እንደሚነሳ ነግራችኋለሁ፣ በኢንሱሊን ሆርሞን መዛባት ነው ማለት ነው። ሌላኛው የተለያዩ ኬሚካሎች ናቸው። የተለያዩ ኬሚካሎች እንግዲህ በዕለት ከዕለት ኑሯችን እንጠቀማለን። በተለይ በአሁኑ ሰዓት በዚህ በውጭ ዓለም በተለይ በአሁኑ ሰዓት ተፈጥሯዊ የሆነ ነገር ሳይሆን ሰው ሰራሽ ነገሮች እንጠቀማለን። በተለይ ጂኤምኦ የምንለው ወይም ደግሞ ጄኔቲካሊ ሞዲፋይድ ፉድ እንጠቀማለን። ይሄ ማለት ምን ማለት ነው? ለምሳሌ በማዳበሪያ የዳበሩ ምግቦችን መጠቀም
የተለያዩ ኢንሴክቲሳይድ ወይም ደግሞ ሀርቢሳይድ የተባይ ማጥፊያ አዝርትን ለማጥፋት ሲጠቀሙ የተለያዩ ኬሚካሎች ምግቡ ጋር አብረው እንመገባቸዋለን። በተለይ ለሴቶች ለማህጸንና ለጡት ካንሰር ያጋልጣሉ። ይሄ በሳይንስ የተረጋገጠ ነገር ነው። ሌላው ፕላስቲኮችን መጠቀም፣ በተለይ ለምግብነት ማለት ነው፣ ፕላስቲኮችን መጠቀም። ሌላው የተዳቀሉ እንስሳዎች ሊሆን ይችላል። የተዳቀሉ እንስሳዎችን ወይም ደግሞ የተዳቀሉ እጽዋት አዝርቶችን ስንመገብ ይሄም ለካንሰር ለማህጸን ካንሰርና ለጡት ካንሰር እንደሚያጋልጥ በሳይንስ የተረጋገጠ ነገር ነው። ስለዚህ ኦርጋኒክ ነገሮችን ተፈጥሯዊ ነገሮችን ካልተጠቀምንና እነዚህ በፋብሪካ የተቀነባበሩ እንዲሁም ደግሞ በሰው ሰራሽ መልኩ የተዳቀሉ ተባይ ማጥፊያ፣ እነዚህ የተለያዩ ሰው ሰራሽ የሆኑ ለምሳሌ ከእንስሳት ስጋ እንኳ በጣም ለማደለቢያ ለከብት ማደለቢያ ተብሎ በመርፌ የሚሰጡ የተለያዩ መድኃኒቶች አሉ። እሱን ሴትዮዋ የምትበላው ከሆነ በኢንዳይሬክትሊ በሬውን ስለተመገበችው ስጋውን ለእሷ ለካንሰር ትጋለጥ ትችላለች። ከዛ በተጨማሪ የወተትም ተዋጽኦች እንደዛው። ለምሳሌ የአሜሪካን ላሞች የሚባሉ አሉ በተለምዶ። እነሱ አሁን ብዙ ወተት እንትን እንዲሉ በሚል የተለያዩ ኬሚካሎችን ሰጥተው ተዳቅለው ነው። እንቁላልም እንደዛው ነው። በአሁኑ ሰዓት ኦርጋኒክ ነገር ካልተጠቀምን ለካንሰር ተጋላጭነታችን ከፍተኛ ነው ማለት ነው። ስለዚህ አንዱ ጄኔቲካሊ ሞዲፋይድ የሆኑ ፉድ ሰው ሰራሽ እና የተቀነባበሩ ምግቦችን ማብዛት ለካንሰር ያጋልጣል ማለት ነው። ሌላኛው የጉበት ላይ ችግሮች ናቸው። ጉበታችን እንደነገርኳቸው እንግዲህ የተለያዩ ኤክሰስ የሆኑ በጣም ከመጠን በላይ የበዙ ሆርሞኖችን ከደም ውስጥ ያስወግዳል። ነገር ግን ጉበታችን ጤንነት ከሌለው በተለይ የጉበት ስብ ካለን የኢስትሮጅንን መብዛት ይሁን የአንድሮጅን ሆርሞን የምንላቸውን ሆርሞኖች ከሴቷ ደም ውስጥ ለማስወገድ በጣም አስቸጋሪ ነው የሚሆነው። ስለዚህ የጉበት ስብ ካለ በተለይ በምንድን ነው የሚታወቀው? ከእምብርት በታች የተንጠለጠለ ቦርጭ ይኖራል ማለት ነው። በተለይ ሴቶች ላይ የተንጠለጠለ ቦርጭና የጎን የሞባይል ቦርጭ ካላቸው የጉበት ስብ ይኖራቸዋል ማለት ነው። ስለዚህ የጉበት ስብን ቶሎ ካላጠፋችሁ የሆርሞን መዛባት ችግር ይገጥማችኋል ማለት ነው። ሌላው የአንጀት ውስጥ ችግሮች ናቸው። አንጀታችን እንግዲህ ቆሻሻዎችንም ያስወግዳል፣ እንዲሁም ደግሞ ጠቃሚ የሆኑ ነገሮችን ቪታሚኖች፣ ሚኔራሎችንም ወደ ሰውነታችን ያስገባል። ሁለት አይነት ስራ ነው ያለው። ነገር ግን አንጀታችን ላይ ለምሳሌ የሆድ ድርቀት ካለ፣ የአንጀት ቁስለት ኢንፌክሽን ነገር ካለ በቀላሉ አንጀታችን ስራውን በአግባቡ ካልሰራ ጉበታችን ምንም ያህል ቆሻሻ ቢያስወግድም ታጥቦ ጭቃ ነው የሚሆነው ማለት ነው። ልክ ጉበታችን ወደ አንጀታችን እንዲያስወግድ ሲያደርገው አንጀታችን ላይ የሆድ ድርቀት ካለ፣ የሆድ መነፋት እንዲሁም ደግሞ የአንጀት ኢንፌክሽን ቁስለት ካለብን ቆሻሻዎች ሳይወገዱ መልሶ ወደ ደማችን ይገባል ማለት ነው። ስለዚህ ቫይስ ቨርሳ ነው የሚሆነው፣ የተመላለሰ እዛው ሰውነታችን ውስጥ ሴቷን ለአደገኛ ሁኔታ ይዳርጋታል ማለት ነው። ሌላው የአዮዲን እጥረት ነው። አዮዲን ለእንቅርት ከሚሰጠው ጥቅም ይሄ አዮዲን የምንለው በተለምዶ ያው ይሄ የገበታ ጨው ነው በብዛት ስንመገብ የምናገኘው ነው። ስለዚህ የአዮዲን እጥረት በተለይ ካለ አንድ ሴት ላይ የአዮዲን እጥረት ካለ ይሄ የመራቢያ አካላቶቿ ጤንነቷ የተጠበቀ አይሆንም፣ የማህፀኗም የጡቷም ማለት ነው። ስለዚህ የአዮዲን እጥረት ከእንቅርት ቀጥሎ በብዛት የሚጠራቀመው አዮዲን ማህፀን ላይና ጡት ላይ ነው ማለት ነው። ስለዚህ የአዮዲን እጥረት በቀን አንድ ሴት በቂ የሆነ ተመጣጣኝ የሆነ አዮዲን ማታገኝ ከሆነ እነዚህ ሆርሞኖቹ ይዛባሉ፣ እንደፈለጉ ይሆናሉ ማለት ነው። ለካንሰር ለተለያዩ ነገሮች ይዳርጓታል ማለት ነው። ስለዚህ የአዮዲን እጥረት አንዱ ነው። ምን ያህል በቀን መውሰድ ያለብን የሚለው ወደኋላ ላይ ነግራችኋለሁ። ሌላው ኮርቲሶል ነው። ኮርቲሶል የምንለው ይሄ በአድሬናል እጢ የሚመረት ሆርሞን ነው። ውጥረት ሲኖርብን፣ ጭንቀት ሲኖርብን፣ በተለያየ ምክንያት ስነልቦናዊ የሚሆን አካላዊ ውጥረት ሲኖርብን የኮርቲሶል ሆርሞን በከፍተኛ ሁኔታ ይበዛል ማለት ነው። ያ ሲበዛ ደግሞ የሆርሞኖችን መዛባት ለሰውነታችን ለበሽታ የመጋለጥ አቅሙ ከፍተኛ እንዲሆንና አላግባብ የሆኑ ሴሎች የካንሰር ሴሎች እንዲፈጠሩ ሁኔታዎችን ስለሚያመቻች ውጥረት የኮርቲሶል ሆርሞን አንዱ መንስኤ ይሆናል ማለት ነው። ሌላው ቦርጭ ነው። አጋላጭ ሁኔታ ቦርጭ ምንድነው? ይሄ ኤስትሮጅን የምንለው የሴቶች ላይ የሚመነጨው ሆርሞን አንዳንድ ጊዜ ከቦርጭ ወይም ደግሞ ከፋት ሴሎች ወይም ደግሞ ከስብ ሴሎችም ሊመረት ይችላል። ስለዚህ አንድ ሴት ብዙ ቦርጭ ባላት ቁጥር ከዛ ከቦርጩ ላይ ብዙ የሆኑ አላስፈላጊ የሆኑ ካንሰር ሴሎች ይመረታሉ ማለት ነው። ስለዚህ ቦርጭ አንዱ ለካንሰር ሴልም ለማህፀን ካንሰር እንዲበዛ እንዲኖር ስለሚያደርግ በተለይ ኤስትሮጅን ሆርሞን እንዲጨምር ስለሚያደርግ ይህንን ማስወገድ መቻል አለባቸው በተለይ ሴቶች ማለት ነው። ሌላው ልጅ አለመውለድ ነው። ልጅ ሳይወልዱ አፍላ እድሜያቸው ይሄ ሪፕሮዳክቲቭ ኤጃቸው ወደ 30 እና ከዛ በላይ የሆኑ ሴቶች ሳይወልዱ ማለት ነው ለዚሁ ለማህፀን እጢ ተጋላጭ ይሆናሉ። ይሄ የተረጋገጠ ነገር ነው። ሌላው እድሜ ነው። እድሜ ሲጨምር በተለይ የኮርቲሶል ሆርሞን ይጨምራል። ከዚያ በተጨማሪ ደግሞ ኤስትሮጅንም አንዳንድ ጊዜ ከእድሜያቸው ከፍ ያሉ ሰዎች ላይ ከበዛ ምናልባት አንዳንድ ጊዜ ሊበዛ ይችላል፣ ለካንሰር የመጋለጥ እድላቸውን ያሰፋል። ስለዚህ አንዱ እድሜ ነው ማለት ነው። ሌላው የምግብ አለርጂዎች ናቸው። እንዳልኳቸው ለምሳሌ የወተት ተዋጽኦዎች በውስጣቸው ግሮዝ ሆርሞን አላቸው። በተለይ እነዚህ የተዳቀሉ የላም ወተት የምንጠቀም ከሆነ ለሴቶች በተለይ የወተት ተዋጽኦዎችን ባታበዙ ጥሩ ነው። እነሱ በሳይንስ ግሮዝ ሆርሞን አላቸው ወይም ደግሞ ሲበዙ ለካንሰር ለሴቶች ለመጋለጥ እድላቸውን ያሰፋሉ የሚላለ። በተለይ የተዳቀሉ የወተት ተዋጽኦዎች የምትጠቀሙ ከሆነ ከእንስሳት ማለት ነው እነሱን ማስወገድ መቻል አለባቸው ማለት ነው። ስለዚህ እነዚህ ዋና ዋና የማህፀን እጢ መንስኤ ናቸው ማለት ነው በሳይንስ የተረጋገጡ። ሁለተኛ ደረጃ ደግሞ የምናየው ምንድን ነው? ምልክቶቹን ነው የምናየው። የማህፀን እጢ ምልክቶች፣ ዋና ዋና አይነተኛ ምልክቶች ምን ምን ናቸው የሚለውን እናያለን። የመጀመሪያው የወር አበባ መዛባት ነው። የወር አበባ መዛባት እንግዲህ ሰፋ ያለ አጀንዳ ነው፣ ቪዲዮ ሰርቻለሁ ስለ ወር አበባ መዛባት ምናምን፣ እሱን ማየት ትችላላችሁ። የወር አበባ እንግዲህ አንዳንድ ጊዜ ቀኑን አልፎ ሊመጣ ይችላል። በጣም በወር ውስጥ ሁለት ሶስት ጊዜ ሊመጣ ይችላል። ረዥም ጊዜ ሊሆን ይችላል። የወር አበባው ደግሞ በጣም ከፍተኛ የሆነ ቁርጠት ሊኖረው ይችላል።
እንደዚህ አይነት የወራባ መዛባት በተለይ የወራባ ሲመጣ በጣም ከኖርማሉ የተለየ የሆነ የወራባ ይኖራል ማለት ነው። ስለዚህ እነዚህ የወራባ መዛባት ካለ የማህጸን እጢ ሊሆን ይችላል ማለት ነው። ስለዚህ ሁልጊዜም መጠራጠር መቻል አለብን ማለት ነው። በተለይ በቀላሉ የማይለቀን ከሆነ ማለት ነው። ሌላኛው የማህጸን ፈሳሽ መዛባት ነው። ስለ ማህጸን ፈሳሽ መዛባትም መንስኤዎች ሰርቻለሁ ቪዲዮ፣ እሱን ማየት ትችላላችሁ። የማህጸን ፈሳሽ በተለይ ቀለሙ የተቀየረ ከሆነ በተለይ ደም ወይም ደግሞ የደም መርጋት ነገር ካለው በተለይ ደም የረጋ ደም ከማህፀን ፈሳሻችን ጋር በተደጋጋሚ የሚወጣ ከሆነ ወይም ደግሞ ቡናማ ወይም ደግሞ ጠቆር ያለ ደም ተቀላቅሎ ብዙ ጊዜ ተደጋግሞ የሚወጣን ከሆነ የማህፀን ፈሳሻችን ኖርማሊ ምን አይነት ቀለም እንደሆነ መጠኑ ምን ያህል እንደሆነ ቪዲዮ ሰርቻለሁ፣ እሱን ማየት ትችላላችሁ። ከዛ ከተፈጥሯዊ የማህፀን ፈሳሽ ውጭ አይነት ከለር በተደጋጋሚ የሚወጣ ከሆነ የማህፀን እጢ ምልክት ሊሆን ይችላል ማለት ነው። ሌላኛው ከእምብርት በታች ህመም ነው። ያው በማህፀን ዙሪያ ያው እጢዎች ካሉ እንግዲህ ብዙ አይነት እጢዎች አሉ። ፈሳሽ ያዘለ ለምሳሌ ፒሲኦኤስ ወይም ደግሞ ኦቫሪያን ሲስተም እንለዋለ። የማህፀን ጠጣር ለምሳሌ ደግሞ ማዮማ እንለዋለ ወይም ፊብሮይድ እንለው። በካንሰር ደግሞ የካንሰር ሴሎች ወይም ይሄ ኢንዶሜትሪያል ሃይፐርፕሌዥያ እንለዋለ። የማህፀን ሴሎች ከመጠን በላይ ሲበዙ ማለት ነው። እና ተጽዕኗቸው እንደ እጢው አይነት ሊለያይ ይችላል ህመሙ ማለት ነው። አንዳንድ ጊዜ በተለይ ተለቅ ያለ ከሆነ ህመሙ እስከ ጀርባ ድረስ ራዲየት ያደርጋል። ወገብ ህመሙ ሊኖረው ይችላል። በብዛት ግን ከዚህ ከእምብርታችን በታች በቀኝና በግራ በኩል ህመም መጣ ሄደት የሚል በተለይ የወር አበባ ሊመጣ አካባቢ ሊሆን ይችላል። ከመጣ በኋላ በየጊዜው በሆርሞን መለዋወጥ ምክንያት ህመሙ ይለያያል እንጂ ከእምብርት በታች በተደጋጋሚ ህመም ይኖራል ማለት ነው። የጀርባ ህመም እንደነገርኳችሁ በተለይ እጢው ከፍ ያለ ከሆነ እስከ ጀርባ ድረስ ህመሙ ሊሄድ ይችላል ማለት ነው። የሽንትና ሰገራ ላይ ችግር ሊኖር ይችላል። አንዳንድ ጊዜ እጢው ደግሞ ትልቅ ከሆነ በጣም ከፍተኛ የሆነ እጢ ከሆነ ለምሳሌ ይሄ ማዮማ ወይም ፊብሮይድ የምንለው የማህፀን እጢ አይነት በጣም ሰገራንና ሽንትን ሊዘጋ ይችላል። በፕሬዥር ማለት ነው፣ በግፊት ማለት ነው። እንደዚህ አይነት ነገር የምንቸገር ከሆነ ማለት ነው። የሆድ መነፋት፣ ድርቀት ሊሆን ይችላል። ምክንያቱም እጢው እያደገ ሲሄድ ወደ ላይም ወደ ሆድ እቃችንን ጫና የማሳደርና ጤናማ ያልሆነ የምግብ ሽርሽሪት እንዳይኖር ስለሚያደርግ የሆድ መነፋት በተለይ ከጊዜ ወዲህ ከአጭር ጊዜ ወዲህ እንደዚህ አይነት ነገር ከጀመራችሁ የማይወገድ ማለት ነው። ሆዳችን በተደጋጋሚ የመነፋትና ድርቀት ካለን ማለት ነው። ሌላው በወሲብ ጊዜ ህመም ነው። በተለይ ይሄ ኢንዶሜትሪዮሲስ የምንለው ኢንዶሜትሪዮሲስ ማለት የማህፀን ሴሎች አንዳንድ ጊዜ ከማህፀን ግድግዳ ውጭ ወደ ተለያዩ የሰውነታችን ክፍል ወደ ሰርቪክስ፣ ወደ ማህፀን በር ላይ፣ ወደ እንቁላል የሚመረትበት ቱቦ ላይ፣ ወደ ሬክተም ወይም ደግሞ ፊንጢጣ ላይ ሊሆን ይችላል፣ ወደ አንጀታችን ውስጥ ሊሄዱ ይችላሉ። የማህፀን ሴሎች ማይግሬት ያደርጋሉ፣ ይፈልሳሉ። እነዛ በተለይ የማህፀን በር ላይ ከመጡ ካሉ እዚህ አካባቢ ላይ ከተራቡ ሴሎች የማህፀን ሴሎች በወሲብ ጊዜ ህመም ሊኖር ይችላል። በወሲብ ጊዜ የመድማት ደም አብሮ የመቀላቀል ስሜት ሊኖር ይችላል። ስለዚህ እነዚህ የማህፀን እጢ ምልክቶች ስለሆኑ ቼክ ማድረግ አይከፋ ማለት ነው። ሌላው መካንነት ነው። ለረዥም ጊዜ ምክንያቱ ያልታወቀ ልጅ ለመውለድ መቸገር በተለይ ይሄ ፒሲኦኤስ የምንለው ፖሊሲስቲክ ኦቫሪያን ሲንድሮም የምንለው የማህፀን እጢ አይነት ለመካንነት በተለይ ብዙ ሴቶች የሚቸገሩበት ነው፣ ለማርገዝ ማለት ነው። ስለዚህ መካንነት እርግዝና እምቢ ካላችሁ ቼክ መደረግ መታየት መቻል አለባችሁ ማለት ነው። ስለዚህ በብዛት በተለያዩ የሆርሞን ምርመራዎች በአልትራሳውንድ ምርመራ ቼክ ማድረግ ይቻላል። ምልክቶቹ ካሉብን ምርመራ ነው ማለት ነው መጀመሪያ መቅደም ያለበት እርምጃ ከመውሰዳችሁ በፊት ማለት ነው። ነገር ግን ወደ መፍትሄው እስኪ በተለይ የመከላከል ስራ አሁን በብዛት መሰራት ያለበት ለመከላከል እንግዲህ በመጀመሪያ ላይፍ ስታይላችን ከአኗኗራችን ነው የምንጀምረው። የመጀመሪያው ሁልጊዜም ቢሆን ኦርጋኒክ ነገሮችን በተለይ ሴቶች መመክራችሁ በዚህ አጋጣሚ እነዚህ ጂኤምኦ የምንለው ወይም ደግሞ ጄኔቲካሊ ሞዲፋይድ የሆኑ ምግቦች፣ የተዳቀሉ ምግቦች፣ የተቀነባበሩ ምግቦች፣ የተለያዩ ተባይ ማጥፊያ ምናምን ነገር ተደርጎባቸው የተገኙ የሚበሉ የሚጠጡ ሊሆኑ ይችላሉ። ከፕላስቲክ የተሰሩ ለመጠጥነት ጠቀማቸው ለምግብ የምንጠቀምባቸው ነገሮች ማስወገድ ወደ ተፈጥሮ መመለስ ነው። እናቶቻችን አያቶቻችን ካንሰር እኮ በእነሱ ጊዜ አይታወቅም ነበር። በእኛ ጊዜ ለምን በዛ? አርቲፊሻል የሆነ ላይፍ ስታይል ስላለን ነው። በቃ ሁሉም ነገር ከተፈጥሮ ይልቅ ሰው ሰራሽ ነገር ላይ ስለምናተኩር ነው። በአሁኑ ጊዜ ካንሰር በተለይ ሴቶች ላይ የማህፀንና የጡት ካንሰር የበዛው ማለት ነው። ስለዚህ ሁልጊዜም ቢሆን ኦርጋኒክ የሆኑ ነገሮችን የምንበላውንም የምንጠጣውንም የምንበላበትንም የምንጠጣበትንም ነገር ሳይቀር ኦርጋኒክ ብናደርግ ከዚህ መዳን እንችላለን ማለት ነው። ከዛ በተጨማሪ ምንድነው ኢንተርሚተንት ጾምና ኬቶጄኒክ ዳይት የምንለዋል። ኢንተርሚተንት ጾም የምንለው እንግዲህ ጾም አይደለም፣ አክቹዋሊ ውሃና ሻይና ቡና ያለ ስኳር መጠቀም እንችላለን። ህጎቹንና ደንቦቹን ቪዲዮ ሰርቻለሁ፣ የመጀመሪያው ኮሜንት ላይ ያስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። ኢንተርሚተንት ጾምና ኬቶጄኒክ ዳይት በአንድ ላይ በማድረግ ቪዲዮ ሰርቻለሁ፣ እንዴት ማድረግ መመገብ እንዳለባችሁ፣ ምን ምን መመገብ እንዳለባችሁ፣ ምን ምን መመገብ እንደሌለባችሁ በደንብ አድርጌ ገልጬዋለሁ። ኢንተርሚተንት ጾም በተለይ ሴቶች ቦርጭ ካለባችሁ፣ የጉበት ስብ ካለባችሁ፣ የሆርሞን መዛባት በተለይ የኢንሱሊን ሆርሞን መዛባት ካለባችሁ፣ የማህፀንም እጢ ቢኖር ለራሱ በተለይ ይሄ ፖሊሲስቲክ ኦቫሪያን ሲንድሮም የምንለው እንዲሁም ደግሞ ማዮማ ወይም ደግሞ ፊብሮይድ የምንላቸው የማህፀን እጢዎችን
ሽሪንክ ያደርጋቸዋል ወይም ደግሞ መጠናቸውን በመቀነስ ሊያጠፋቸው ይችላል። ይሄ ምንም ጥርጥር የሌለው ማለት ነው። ይሄ ኢንተርሚተንት ጾም በብዛት ስኳርና ጣፋጭ ምግቦችን በማስወገድ ጤናማ የሆኑ ስጎችን በመመገብ አትክልትና ፍራፍሬ በመመገብ በቀላሉ ተአምራዊ የሆነ በተለይ የካንሰር ሴሎችንም ካሉ እንደሚያጠፋ በሳይንስ ተረጋግጧል። ይሄንን የኢንተርሚተንት ጾም ሁልጊዜ ቢሆን መተግበር አለባችሁ። በተለይ ችግሩ ያለባችሁ ሰዎች ይሄን አመጋገብ ዘዴ ብትከተሉ ይመከራል ማለት ነው። ሌላው አትክልትና ፍራፍሬዎች ናቸው። አትክልትና ፍራፍሬዎች በተለይ እነዚህ ክሩሲፈረስ ቬጂቴብልስ የምንላቸው በውስጣቸው ሰልፈር የሚባል ኤሌመንት ያላቸው የተለያዩ አረንጓዴ የሆኑ ግሪን የሆኑ ቬጂቴብሎች አሉ። እነሱን እነ ጥቅል ጎመን ሊሆኑ ይችላሉ፣ ብሮኮሊ፣ ስፕራውት፣ ኬል፣ ብዙ አይነት አረንጓዴ የሆኑ ግሪን ቬጅቴብልስ አሉ። በአጠቃላይ ሰልፈር ኮምፓውንድ በውስጣቸው ያላቸውን አብስተ መመገብ እነሱ የካንሰር ሴሎችንም ይከላከላሉ። ሲቀጥል ደግሞ እነዚህ የሆርሞን መዛባት በተለይ የአንድሮጅን እና የኤስትሮጅን ሆርሞን ከደማችን ውስጥ እንዲወጡ እንዲወገዱ በጉበታችን ለጉበታችን በተለይ አትክልትና ፍራፍሬ በጣም ወሳኝ ነው። በተለይ እነዚህ ሲትረስ ፍሩት የሆኑ ፍራፍሬዎችን በመጨመር ጉበታችንን አክቲቭ በማድረግ ማንኛውንም አይነት ቆሻሻ እንዲያስወግድ ማገዝ እንችላለን ማለት ነው። ሌላው በቂ አዮዲን ነው። አዮዲን ከእንቅርታችን ቀጥሎ በጣም ለሴቶች ለማህፀናቸውና ለጡታቸው በጣም አስፈላጊ ነው። ስለዚህ የአዮዲን በቀን አንዲት ሴት እንግዲህ አንድ የሻይ ማንኪያ የሚሆን የገበታ ጨው መውሰድ መቻል አለባት። በተለይ ሴቶች ማለት ነው። ሴቶች ይሄ ነገር ልትዘነጉ አይገባም። በተለይ ውጭ ያላችሁ ምናልባት ውጭ ላይ አውሮፓ፣ አሜሪካ ወይም ደግሞ አረብ ሀገር ያላችሁ እኛ ሀገር እንኳን ያክል ችግር የለም። ትክክለኛ የሆነ የገበታ ጨው ላታገኙ ትችላላችሁ። ያንን ደግሞ እንግዲህ ሲኬልፕ የሚባል በተለይ ይሄ ነገር ሱፐርማርኬት ላይ ወይ ሌላ ቦታ ኦርጋኒክ የሆነውን ሲኬልፕ የሚባል እንትን አለ፣ ሰፕልመንት አለ። እሱን ከምግብ በፊት በመመገብ በቀላሉ ማግኘት ትችላላችሁ፣ ሰፕልመንቱ ማለት ነው። ነገር ግን ያገኛችሁ አክሰስ ያላችሁ ግን በቂ የሆነ አዮዲን መመገብ አለባችሁ። ሌላው ኦሜጋ 3 እና ኦሜጋ 9 የምንላቸው ስቦችን መውሰድ አለብን። በተለይ የአሳ ዝርያዎች ወይም ጤናማ የሆኑ ስቦች የኦሜጋ 3 ሰፕልመንቱም ሊሆን ይችላል፣ እንዲሁም ደግሞ ተፈጥሯዊ የሆኑ ጤናማ የሆኑ ስቦችን መመገብ ይጠበቅብናል። በተለይ ኦሜጋ 3 ማለት ነው፣ የአሳ ዝርያዎች ጤናማ የሆኑ ስቦችን ማለት ነው። ሌላው መረቅ እና እርጎ ነው። እነዚህ ደግሞ የአንጀታችንን ጤንነት ይጠብቃሉ። በተለይ እነዚህ ኖርማል ፍሎራ ወይም ደግሞ ጠቃሚ የሆኑ ባክቴሪያዎች አንጀታችን ላይ እንዲበዙ ስለሚያደርጉ መረቅ በተለይ ግላይሲን የሚባል ንጥረ ነገር በውስጡ አለው መረቅ ማለት ነው። ይሄ ከኦርጋን ሚት የምናገኛቸው ለምሳሌ ከጉበታችን፣ ከኩላሊታችን፣ ልባችን ባንድ ላይ አድርገን ዱለት ብንሰርተን ወይ በመረቅ መልክ አድርገን ብንመገበው ግላይሲን የሚባል አንቲኦክሲዳንት ገራሚ የሆነ በሽታ ተከላካይ፣ ካንሰር ተከላካይ ንጥረ ነገር አለው። ስለዚህ ብዙዎቻችን መስል ሚት ከምንመገብ እነዚህ ኦርጋን ሚት መመገቡ ነው ማለት ነው ጥቅም ያለው። ሌላው ቪታሚኖችና ሚኔራሎች ናቸው። ቪታሚኖችና ሚኔራሎች አንዳንድ ጊዜ በጣም ሰውነታችን በአንጀታችን ላይ ችግር ካለ በተለይ ወደ ሰውነታችን ላናገኝ እንችላለን እና ቪታሚኖች ለምሳሌ ቪታሚን ቢ ኮምፕሌክስ ሰፕልመንቱ መውሰድ ይቻላል። ቪታሚን ሲ ኮምፕሌክስ፣ ቪታሚን ኢ፣ ቪታሚን ዲ እነዚህ ምንድናቸው ማለት ነው? አንቲኦክሲዳንት ናቸው፣ በሽታ ተከላካይ ናቸው። ለጉበታችንም ለተለያየ የካንሰር ሴሎችን በመከላከል ይታወቃሉ። ሌላው ሚኔራሎች ደግሞ ለምሳሌ ኔትል ሩት እንላለን። ኔትል ሩት የምንለው ስር ነው። ያንን ካገኛችሁ በተለይ በሰፕልመንት መልክ እሱ አሪፍ ነው። ሌላው ሴሌኒየም ነው። ሴሌኒየም፣ ዚንክ፣ እነዚህ ማግኒዥየም የምንላቸው ሚኔራሎች በተለይ ችግሩ ላለብን ሰዎች በሰፕልመንት መልክ መጠቀም እንችላለን። በአጠቃላይ ግን ቪታሚኖችና ሚኔራሎችን ስንወስድ ሁልጊዜም ቢሆን መጀመሪያ ቼክ ብናደርግ እጥረት አለ የለም የሚለውን ነገር ቼክ ብናደርግ ጥሩ ነው። አወሳሰዳችንንም ደግሞ ባለሙያ ጠይቀን ነው ኦቨርዶዝ እንዳንወስድ። ግን በዋናነት አትክልትና ፍራፍሬዎችንም በብዛት ብትመገቡ እና ጤናማ ኦሜጋ 3 ስቦችን ብትመገቡ በቀላሉ ቪታሚንና ሚኔራል ማግኘት ትችላላችሁ። ሌላው የአካል ብቃት እንቅስቃሴዎች ማድረግ አለባችሁ። ምክንያቱም በተለይ ይሄ የኮርቲሶል ሆርሞን ውጥረት ወይም ደግሞ ይሄ ከዲፕሬሽን ሊሆን ይችላል ስትረስ ጋር የተገናኙ ነገሮችን ለማስወገድ ቦርጭን ለማስወገድ በቀላሉ ሰውነታችን የኢንሱሊን ሴንሲቲቪቲ ወይም ደግሞ የኢንሱሊን ሆርሞን እንዳይዛባ ለማድረግ ሰውነታችን አሪፍ የሆነ ሄሞስታሲስ እንዲኖረው አካል ብቃት እንቅስቃሴ በቤታችሁ ባለ ኤሮቢክ የሆነ የአካል እንቅስቃሴ ብትሰሩ ጤንነታችሁን ሻርፕ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬው ቪዲዮ ይህን ይመስላል። ቪዲዮ ለሌሎች እንዲደርስ ግን ሼር ማድረጋችሁን እንዳትረሱ። በጣም ብዙ ሴቶች መረጃውን ይፈልጉታል። የዛሬውን ቪዲዮ በዚሁ ጨርሻለሁ። በሌላ ቪዲዮ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።